አንድም ነገር አንድም ነገር በአንድም ነገር የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ መታች። ከዛ እሷ ያለች ምንድን ነው ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁም እና በኮሚቴ ይፈጸም ጉዳዩ ዋለችኝ። አይ ይህንን የሊፈቅድ አልችልም፣ የብቻዬን ሊፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስ ጠይቂ፣ በጽሁፍ ላኪና በዋሽንግተን ሲኖዶስ ሲኖዶስን ጠይቅ እንጂ የብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም ያን ያልኳት አለቀ።